በአራት ከፍተኛ የጦር መኮንኖች ላይ ሲካሄድ የነበረው የወንጀል ምርመራ ተቋረጠ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ እንዳስታወቀው በተለያዩ ወንጀሎች ተጠርጥረው በቁጥጥር ስር ይገኙ የነበሩ ና ምርመራቸው ተቋርጦ ከእስር እንዲለቀቁ የተደረጉት ከፍተኛ የጦር መኮንኖች ሜጀር ጀነራል መሐመድ ኢሻ ዘይኑ ትኩ ብርጋዴር ጀነራል ሙሉጌታ በርሄ ይልማ ኮሎኔል ገብረ እግዚአብሔር ገብረ ሚካኤል ና ኮሎኔል ገብረ ዋህድ ኃይሉ መሸሻ ናቸው ጥቅምት 24 ዓም በሰሜን እዝ ላይ በተሰነዘረው ጥቃት ላይ ተሳትፈዋል ተብለው የተጠረጠሩት መኮንኖቹ የመከላከያ ሰራዊት ባደረገው ክትትል ተይዘው ለምርመራ ቡድኑ ተላልፎ የተሰጡ መሆናቸውንም የፌዴራል ፖሊስ ኮሚሽን አስታውቋል በዚሁ መሰረት ተጠርጣሪዎቹ ፈጸሙ በተባሉት ወንጀል ምርመራ ሲካሄድባቸው የቆዩ ቢሆኑም የምርመራ ቡድኑ ባደረገው ማጣራት የወንጀል ተሳትፏቸው ዝቅተኛ መሆኑን በመገንዘብ ምርመራው ተቋርጦ ከእስር እንዲለቀቁ መደረጉን ቢሮ ገልጿል መረጃው የኢቢሲ ነው ወደ ቀጣዩ ዘገባችን ስናልፍ ደግሞ ለኮቪድ-19 ወረርሽኝ መከላከል ስራ የተመደበ ገንዘብ ያለ ጥቅም ላይ የዋሉ ኃላፊዎች በስራትና በገንዘብ ተቀጡ የሚለውን መረጃ እናገኛለን በምዕራብ ጎንደር ዞን ለኮሮና መከላከል ተግባር የተመደበን ገንዘብ ያላቸውን የመንግስት ኃላፊነት በመጠቀም በመመዝበራቸው ሶስት የስራ ኃላፊዎች እስከ ስድስት ዓመት በሚደርስ ስራትና በገንዘብ ቅጣት ተቀጥተዋል የቅጣት ውሳኔው የተላለፈባቸው አንደኛ ተከሳሽ የመተማ ወረዳ ጤና ጽፈት ቤት ኃላፊ በቃሉ እውነቱ ሁለተኛ ተከሳሽ የወረዳው ገንዘብና ኢኮኖሚ ልማት ትብብር ጽፈት ቤት ኃላፊ አደና ጸጋ ና ሶስተኛ ተከሳሽ አፈወርቅ ሞላ የወረዳው ገንዘብና ኢኮኖሚ ልማት ትብብር ጽፈት ቤት የሂሳብ ባለሙያ መሆናቸውም ታውቋል አንደኛና ሁለተኛ ተከሳሾች ኃላፊነታቸውን በመጠቀም ለኮሮና መከላከል ተግባር ለተመደበ ገንዘብ ሀሰተኛ ሰነድ በማዘጋጀት የመንግስት ሰራተኛ ላልሆኑ ሰዎች 448 ብር በደሞዝ መልክ እንዲከፈል ማድረጋቸውንም የክስ መዝገባቸው ያመለክታል ግለሰቦቹ የፈጸሙ ወንጀል በሰውና በሰነድ ማስረጃ በመረጋገጡ እያንዳንዳቸው በስድስት ዓመት ጽኖ ስርዓትና በሶስት ሺህ ብር እንዲቀጡ መደረጉንም ኢዚያ በዘገባው አመልክቷል በሌላ ዜና 1580 ሰማያዊ በነጭ የላዳ ታክሲዎችን በአዳዲስ ታክሲዎች ለመተካት ዝግጅት ማጠናቀቁን የአዲስ አበባ ትራንስፖርት ባለስልጣን አስታውቋል ከ50 ዓመታት በላይ አገልግሎት የሰጡትን እነዚህን ተሽከርካሪዎች በዘመናዊ ታክሲዎች መተካት የሚያስችል የስምምነት ፊርማ ስነስርዓትም ተካሂዷል በዚህ የስምምነት ፊርማ ወቅት ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ሃላፊ ኢንጂነር ስጦታው አካል ለአዳ ታክሲዎች ከ ሺህ በላይ ቤተሰቦችን እንደሚያስተዳድሩ ገልጸው ታክሲዎቹ የበርካታ አዲስ አበቢዎች ባለውለታ መሆናቸውንም ተናግረዋል አሁን ላይ ግን የከተማዋን እድገት የሚመጥን የትራንስፖርት አገልግሎት ማቅረብ አስፈላጊ ሆኖ በመገኘቱ እንዲሁም የታክሲዎቹ ዕድሜና ይዞታ ዘመኑን የማይመጥን በመሆኑ ተሽከርካሪዎቹን በአዳዲስ መተካት ማስፈለጉን አስረድተዋል ታክሲዎቹን በአዳዲስ ለመተካት ከስድስት ቢሊዮን ብር በላይ ከንግድ ባንክ ብድር መመቻቸቱ የተገለጸ ሲሆን አዳዲሶቹ ታክሲዎች በሚቀጥሉት አራት ወራት ወደ ስራ እንደሚገቡም ይጠበቃል የጃፓን መንግስት በትግራይ ክልል ድጋፍ ለሚሹ ወገኖች 66 ሚሊዮን ዶላር ድጋፍ ማድረጉን አስታወቀ ድጋፉ የሰብአዊ ድጋፍ የህክምና ቁሳቁሶች አልሚ ምግቦች የንጽህና መጠበቂያ ቁሳቁሶችን ለማሟላት የሚውል መሆኑንም የጃፓን የውጭ ጉዳይ ሚኒስቴር አስታውቋል ይህ የጃፓን መንግስት ድጋፍም በአለም የምግብ ፕሮግራም በአለም አቀፍ የፍልሰተኞች ድርጅት በዩኒሴፍ በተመድ የሰብአዊ ጉዳዮች ማስተባበሪያ ጽፈት ቤት እንዲሁም በአለም አቀፉ የቀይ መስቀል ኮሚቴ አማካኝነት ለተጎጆዎች እንደሚደርስም የተገ ተገለጸው ጃፓን ከዓለም አቀፉ ማህበረሰብ ጋር በመሆን ለትግራይ ክልል የምታደርገውን ድጋፍ እንደምትቀጥል አስታውቃለች በሐዋሳ ከተማ የተከሰተ የእሳት አደጋ ከፍተኛ የንብረት ውድመት ማድረሱ ተገልጿል አደጋው የደረሰው በሐዋሳ ከተማ በተለምዶ ቤተሰብ መምሪያ ልዩ ስሙ እርሻ ጣቢያ ተብሎ በሚጠራው አካባቢ መሆኑንም የከተማ አስተዳደሩ ፖሊስ ያስታወቀ ሲሆን ትላንት ከሌሊቷ አስር ሰዓት አካባቢ ላይ ቃጠለው መከሰቱንም ጠቁመዋል ቃጠለው መጠነ ሰፊ ስለነበር በፍጥነት መቆጣጠር እንዳልተቻለ ያስታወቀው የከተማ አስተዳደሩ ፖሊስ ከሶስት ሰዓታት በላይ በፈጀ ጥረት እሳቱን መቆጣጠር መቻሉን ተናግሯል የአካባቢው ህብረተሰብ ኢንዱስትሪ ፓርክ የእሳት አደጋ መከላከያ እንዲሁም የጸጥታ ኃይሎች ባደረጉት ጥረት ቃጠለውን መቆጣጠር እንደተቻለ ና በእሳት አደጋው የወደመው ንብረት ለጊዜው ባይታወቅም ተሽከርካሪዎችና የንግድ ሱቆችን ጨምሮ ሜሪጆ የአረጋውያን ማዕከል ሙሉ በሙሉ መውደሙ ተረጋግጧልም ተብሏል አካባቢው ሰዎች ተጠጋግተው የሚኖሩበት በመሆኑ ከፍተኛ የንብረት ጉዳት መድረሱን የጠቆመው ፖሊስ በሰው ህይወት ላይ የደረሰ ጉዳት እንደሌለም ጨምሮ አመልክቷል እንዲሁም የአደጋው መንስኤና የወደመውን ንብረት ለማወቅ ምርመራ እየተካሄደ

የሳይንስና ከፍተኛ ትምህርት ሚኒስቴር በሶስተኛ ዲግሪ መርሃ ግብር በትብብር የሚሰጡ ሀገር በቀል የትምህርት ፕሮግራሞችን ይፋ ማድረጉን አስታወቀ በሶስተኛ ዲግሪ መርሃ ግብር አገር በቀል የትምህርት ፕሮግራሞችን ይፋ ያደረገው የሳይንስና ከፍተኛ ትምህርት ሚኒስቴር በምርምርና በሳይንስና ቴክኖሎጂ ዩኒቨርሲቲዎች በሚቀጥሉት አምስት ዓመታት አምስት ሺህ ተማሪዎችን በሶስተኛ ዲግሪ ለማስመረቅ ማቀዱን ያስታወቀው ይህ የመምህራን ልማት ፕሮግራም በአዲስ አበባ ና በአደማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች እንዲሁም በአርባ አዳር ዳር በሐዋሳ በጅማ በመቀሌ በጎንደር እና በአዲስ አበባ ዩኒቨርሲቲዎች የሚተገበር ይሆናል ተብሏል በእነዚህ በአስር የከፍተኛ የትምህርት ተቋማት ይተገበራል የተባለው ይኸው ፕሮግራም የከፍተኛ ትምህርት ተቋማቱን የትኩረት መስክና ልህቀት መሰረት በማድረግ የሶስተኛ ዲግሪ መርሃ ግብር ፕሮግራሙ እንደሚሰጥ ተጠቁመዋል ፕሮግራሙ በመካከለኛ በዝቅተኛ ደረጃ በርካታ ተማሪዎችን የሚያሰለጥኑ ብቁ ምህራንን ለማፍራት የሚያግዝ ነው የተባለ ሲሆን ከፍተኛ የትምህርት ተቋማትም ያላቸውን የሚይዘው ኃይል መሰረተ ልማትና ቁሳቁስ በጋራ እንዲጠቀሙ የሚያግዝ ይሆናል መባሉን አድምጠናል ከሀገር ውስጥ አጫጭር ዘገባዎች የመጨረሻው የኢትዮጵያ አየር መንገድ የአውሮፕላን ሞተር የደህንነት ፍተሻና ማረጋገጫ መስጠት መጀመሩን ይነግረናል ኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍል የጂኢንኤክስ የአውሮፕላን ሞተር ከጥገና በኋላ ለሚደረግ የደህንነት ፍተሻና ሙከራ እንዲሁም የደህንነት ማረጋገጫ በመስጠት ከአፍሪካና ከመካከለኛው መስራቅ የመጀመሪያው አየር መንገድ ለመሆን መብቃቱም ነው የተገለጸው ከአሁን ቀደም የአውሮፕላን ሞተሮቹ በአውሮፕላን ጥገና ባለሙያዎች ከተጠገኑ በኋላ ለሙከራና የፍተሻ ማረጋገጫ ለማግኘት እንግሊዝ ወደሚገኘው ጀነራል ኤሌክትሪክ የጥገና ማዕከል ይላኩ እንደነበር የገለጸው አየር መንገዱ ካአሁን በኋላ ግን የአውሮፕላኖቹ ሞተሮች እዚሁ ተፈተሸው ለበረራ ዝግጁ እንዲሆኑ ማድረግ ያስችላል ብሏል አየር መንገዱ በአሁኑ ወቅት የአውሮፕላኖቹን ሞተሮች በራሱ ባለሙያዎች ተጠግነው ደህንነታቸው ተፈትሾ በአውሮፕላን ላይ ተገጥመው ለበረራ ዝግጁ የማድረግ አቅም እንዳለው ማስታውቋል ይህንን አይነት ከጥገና በኋላ የሚደረግ ሙከራ አገልግሎት በመስጠት የአየር መንገዱ የጥገና አክፍል ክፍል ካለም ስድስተኛ ደረጃ ላይ ለመቀመጥ እንደቻለም ተገልጿል